ብደጋገም ብደጋገም ስልኳ ዝግ ነው። ከዛ ለአበራሽ ደወልኩኝና አበራሽ የበዙ ስልክ እኮ ዝግ ነው፣ ምን ሆነ ስለ ያኔም እኮ ስለሞክር ዝግ ነው አለችኝ። በቃ እንደ ቀላል ነገር ነው ያየ ነው በዛን ሰዓት ማለት ነው። በጣም ደስ ብሎን ስንስቅ ነበር። ምን ስንስ በቃ ስናወራ ስለዚህ እሄዳለሁ ምናምን ምንም ያለች ነገር የለም ብዙም ነገር ውጤት እያለኝ ወደ ኋላ ነው ይጥሉኛል። እኔ ቅድሜ እየሄድኩኝ እየጣሉኝ ነውና እዚህ ሀገር ውስጥ ምንም ላልፍ አልቻልኩም። ወደ ውጭ ሄጄ ይህን እዚህ ጋር እነሱ ወደ ታች የሚያደርጉኝ ወደ ውጭ ሄጄ እዛ ውጤት ላገኝ እችላለሁ። እኔ የሚሄደው አርብ ነው፣ ሮብ ዕለት መጥቼ እሰናበታቸዋለሁ አለችኝ። እኔ ወደዛ ሲሸኛት ማለት ነው ገደላ ገደል ውስጥ ነው ሄደን ስንሄድ ቆይታለች። ሳምንት ሆኗታል ከወጣች። አንድ ጓደኛ አለ ከሱ ጋር ነው የሚሄደው ነው አለችው። ጓደኛው ማን እንደሆነ እንዴት እንደሆነ ማን እንደሆነ ማቁ ነገር የለኝም። አንተ እግዚአብሔር ምን እንደዚህ ያረከኝ እቺን እንዴት ከዚህ ሁሉ ልጆች እሷ ተለይታ እንዴት ትጠፋለች? ኧረ እግዚአብሔር እያሉ በቃ እንዲሁ እያነቡ ነው ያሉት። በህይወቴ አለው ብላ ድምጿን እንኳን ታሰማኝ ነው። እኔ እንደው ከማየት ድምጿን እንኳን ለስማው። እኛ ምኗንም ምኗንም አንፈልግ፣ ድምጿን ነው የምንፈልገው። እኛ መኖሯን ብቻ ነው የምንፈልገው። በባህር ትሄድ፣ በአየር ትሄድ፣ በምን ትሄድ፣ እኔ ምንም ከሀገር ትውጣ ከሀገር ላይ ትኖር ምንም አየንም አወቅኩም የሚል ሰው የለም። ማጣለሁ። ለሶስት ወር ብቻ ነው የምሄደው፣ አልቆይም። ቶሎ ነው የምመለሰው። ደረስ በቃ ይሄ ሩጫ እንትን ስለሆነ ደረስ ብዬ ነው ያዩዛ ደርሰን ቶሎ ነው የምንመለስ። ለሶስት ወር ብቻ ነው ናለችኝ። እኔ ራሴ እኔ ማቁ አንድ ብላ ስጀምር ከኃይለ ገብረ ስላሴ እንትን ሳሰለጥናት ነው እዚህ ወደ መስቀል አደባባይ ላይ። እሺ በዚህ ሚዲያ የምትከታተሉኝ በኢትዮጵያ ውስጥም ሆናችሁ በውጭም የምታዩኝ ሰላም፣ እንዴት ናችሁ? በመላው ዓለም የምትገኙ የዮሃ ሚዲያ ተከታታዮቻችን፣ ዛሬ ስቱዲዮ የተገኘ ነው እንግዲህ ከአስራ ሁለት ልጅ አንዷ ልጅ በመጥፋቷ ከሰባት ዓመት በፊት ማለት ነው። ላለፉት ሰባት ዓመታት በሰቀቀና በእንባ ውስጥ ያሉ ቤተሰቦችን ይዘን ነው። አትሌት በዛወርቅ ታደሰ ድምጿም ሆነ ደብዛዋ ከታየ ሰባት ዓመታት አልፈዋል። ያለፉት ሰባት ዓመታት የፍለጋ ጊዜያት እንዴት አልፈዋል? አሁን ቤተሰቦቿ ያሉበት ሁኔታ ምን ይመስላል? እናትም በጭንቅ ውስጥ ነው ያሉት። እዚህ ስቱዲዮ መጥተዋል። ወንድሞቿና እህቶቿ ወላጅ እናቷ እዚህ ስቱዲዮ አጠገባችን ይገኛሉ። ከእነሱ ጋር ወደሚኖረን ቆይታ እናልፋለን። ሁላችሁንም እናመሰግናለን እዚህ ድረስ ስለመጣችሁ። የእናታችንን ስም ማን እንበል? ጫሌ ሰቦቃ። ወይዘሮ ጫሌ ስለመጡ እጅግ በጣም እናመሰግናለን። ልጆት በዛወርቅ ከጠፋች ሰባት ዓመት ሆኗት ነው እዚህ የመጡትና ኑሯችሁ የት ነው? መጀመሪያ ልጆችን የወለዱት ትዳር የመሰረቱበት ቦታ የት ነው? መናገሻ ኮሎቦ ነው ኑሯችን ማለት ነው። እኛም ሁላችንም ተወልደን ያደግነው እዛው ነው። እሷ ግን ከስድስት ምናምን ከሰባት ዓመት በኋላ አክስቴ ጋር ያደገችው ማለት በፊት ጦር ኃይሎች ነበሩ። ከጦር ኃይሎች ለለቅ ወደ ገርጂ ገቡ። ከገርጂ ደግሞ ወደ ሴምሲ አካባቢ ነው። ስንተኛ ልጅ ነች ለቤተሰቡ? እሷ ስድስት ሰባተኛ ልጅ ነች። አጠቃላይ ስንት ልጅ ነው ያለው? 12 ነን እኛ፣ እሷ ሰባተኛ። እርሳቸው ለመጨረሻ ጊዜ ያዩዋት መቼ ነበር? ሐምሌ መጀመሪያ አካባቢ ነው ማለት። እኔ ውጭ ነበርኩን። ከውጭ ሲገባ ከእኔ ጋር ወርዳ ነበረ። በቃ ወደ ሐምሌውን ሰኔ 30 አካባቢ እንደዛ ነው። እሺ ወደ አንቺ ልምጣና ስምሽን አስተዋውቂ። እኔ መዓዛ ታደሰ ቡልቶ እባላለሁ። የበዛወርቅ ታላቅ ነሽ? ታናሽ? ታላቅ ነኝ እኔ። ለእኔ አራተኛ ታናሽ፣ አምስተኛ ታናሽ ነች ለእኔ ማለት ነው። እሷ ከበዛወርቅ ጋር የነበራችሁ ቅርበት ምን ያህል ነበር? እንዳልሽኝ ቤተሰብ ውስጥ ካላደገች ከዛ በኋላ እዚህ መታ አክስቷ ጋር እያደገች ከሆነ የነበራችሁ ቅርበት ምን አይነት ነበር? እኔ አብዛኛውን ጊዜ አገኛታለሁኝ በፊት ማለት ነው። ከማግባቴ በፊት አብዛኛውን አክስቴ ጋር ስለምሄድ ብዙውን ጊዜ አገኛቸዋለሁኝም ሰላምም ኑሮ እንደምትኖሩ አውቃለሁኝ አብረው ማለት ነው ከአክስቴ ጋር ብዙም ችግርም አላየሁኝም። እኔ ካገባሁኝ በኋላ ወደ ክፍለ ሀገር ስለራኩኝ ብዙ ራኳቸውም አልፎ አልፎ ነው በስልክ የማገኛት ማለት ነው። ከዛም ተመልሼ ወደ ውጭ ሄድኩኝ። ወደ ውጭም ከሄድኩኝ በኋላ ያው እሷም ሩጫ ላይ ገብታለች። አሁን ህይወቷን እየመራች ነው፣ እየሮጠች ነው። እና ብቻ ብዙም ጸብም ያላቸው ነገር አይመስለኝም። እደውልላታለሁ አልፎ አልፎ ከውጭም እደውልላታለሁ።
በስልክም አናግራታለሁ፣ ደብዳቤም ተጽፈልኛለች አልፎ አልፎ በፊት በነበረ ጊዜ እና ደብዳቤም ደርሰኛል፣ እጽፍላትም እደውልላትም ነበረ። ጥሩ ሰላም እንዳላቸው ነው ማቀው ማለት ነው። እኔ ለሰባት አመት ነው የቆየሁት ውጪ ላይ። እስከዛ ጥሩ አዝማማ እንዳላት ነው ማቀው። ብቻ እኔ መጥቼ እዚህ አገር ላይ መጥቼ ከተለየችኝ በኋላ ነው ትንሽ ጸብ ነበራቸው፣ እንደዚህ ችግር ነበረ ምናምን የሚለውን ባህሪ የሰማሁትኝ እንጂ እኔ ከአክስቴ ጋርም ብዙም ጸብ ያላቸው አይመስለኝም። እንግዲህ እኔ ከልጇ ጋር ነው ጸብ ያላት ተብሎ አሁን ስወራ የምሰማው ማለት ነው። ከመሄዷ ከምን አመት በፊት ነው አንቺ የመጣሽ ወደዚህ? ከሀያ ምናምን ቀን እኔ በፈረንጆች ካላንደር ሰኔ 14 ቀን ነው ኢትዮጵያ የገባሁትኝ። ከዛ እናቴ ጋር አብረን ሄድን አንድ ቀን ማለት ነው። ከእሷ ጋር ማለት ነው። አንድ ቀን እናቴ ጋር ሄድና ከዛ ትሬኒንግ አለብኝ ብላ ተመለሰች እሷ። ከዛም በኋላ አላገኘኋትኝም፣ እኔ በአካል አላገኘኋትኝም። በቃ በስልክ የነበራችሁ ልውውጥስ እንዴት ነበር? ከዛ በኋላ በስልክ እሄዳለሁ ብላኝ ለአመት ነው የቀጠርኳትኝ። ብር ስጭኝ ብላኝ ለዛሬ አመት ሰኔ ብዬ ነው እኔ ጊዜ ያስኩላት ማለት ነው እንጂ የበፊቱ ሰን ማለት 2005ን መሄድ ነበር የምትፈልገው ስትለኝ፣ እኔ ብሩ የለኝም በዘንድሮ አመት፣ በሚቀጥለው አመት ችግር የለም ቃል ይገባልሽ አለው ነው ያልኳት። እና ከዛ ልክ ሳልመጣም ደግሞ ስደውልላት እንዳትረሽኝ ማዛ ስትለኝ፣ ችግር የለም እያጠራቀምኩልሽ ነው ያለኝን እሰጥሻለሁኝ። ለምንድን ነበር አጠራቅሚልኝ የምትልሽ? ውጭ እሄዳለሁኝ ነው የምትለኝ ነበረ። ወደ ውጭ እሄዳለሁኝ፣ እዚ ሀገር ላይ ምንም ሊያልፍልኝ አልቻለም፣ ጥሩ ውጤትም ሊኖረኝ አልቻለም። እና በዛ የተነሳ አይነ ወደ ውጭ ቢወጣ ደህና ነገር ላይ እደርሳለሁኝ፣ በቃ ያልፍልኛል ነው የምትለው። ወደ ውጭ ሀገር መሄዳ በሩጫው ነው? አዎ በሩጫው ማለት ነው። በሩጫው ማለት እንዲ ይመስለኛል፣ በህገ ወጥ ይሁን በህጋዊ መንገድ ይሁን አላውቅም፣ ብቻ ሰው እንደሚያወጣት ነው ስትነግረኝ የነበረው ማለት ነው። ሰው እንደሚያወጣት ነው እና የሚያወጣኝ ሰዎች አሉ ነው የምትለኝ። ስትለኝ ችግር የለውም እኔ በአመቱ ምንም ይሁን በቃ የጠየቅሽኝን እሰጥሻለሁ ነው አልኳትኝ። እሺ በቃ ችግር የለም አልኩኝ። በዛን ጊዜ አሁን እናቴ ጋር ሄደን ትሬኒንግ አለብኝ አለች፣ ተመለሰች። ከዛም በኋላ ሰኔ 9 ነው የደወለችልኝ። ጠዋት አካባቢ ነው ስደውልልኝ። እኔ ደግሞ የባለቤት ወንድሞ ሆስፒታል ገብታ ነበር እና ሆስፒታል ነኝ መውጣት አልችልም በዙ ዛሬ አልኳትኝ። በምንም ታምር ዛሬ ነው ምሰጨኝ ነው የምትለኝ ስትለኝ፣ በቃ እኔ እኮ ብሩን ጓደኛዬ ግን አስቀመጥኩልሽ፣ ሀረር ስላሴ ድረስ ሄደሽ ትወስጃለሽ ወይ እዛ ነው ያለችው ልጅቷ አልኳትኝ። እንደውም ይመቸኛል አለችኝ። እንደዛ ከሆነማ ልጅቷም ደግሞ ያቺ ጓደኛ በፎቶ ታውቃታለች፣ በስልክም ያው ውጭ ላይ ስትኖሪ የአንዱ ህይወት ለአንዱ አንድ ራስ ነው፣ በቃ እንደ ራስሽ እንደመኖር ማለት ነው ያንዱን። እና ጓደኛዬም ብዙ ጊዜ ያው የታወራት ነበረ፣ በፎቶም ታውቃታለች። ከዛ ለብዙ እየደወልኩኝና እንደዚህ እንደዚህ ብላለች እና ትመጣለች አልኩኝ። ተቀጣጥረው ቤቷ ድረስ ሄዳ ሀረር ስላሴ ቤቷ ድረስ ሄዳ ነው ከብዙዬ ብሩን የተቀበለችው ማለት ነው። ልጅቷ ደግሞ አላምን ብላት አምጥታ እስከ መገናኛ ድረስ ሸኝታት ነው። ስንት ብር ነበር? 17,000 ብር ነው የተሰጣት። 17,000 ብር ሰጣት። ትራንስፖርት 100 ብር አስዛት። ከዛ ደግሞ የራሷን ትራንስፖርት ከፍላ ነው እስከ መገናኛ አደረሰቻት እና ተመለሰች ልጅቷ ማለት ነው። ተመለስኩኝ፣ መገናኛ አደረስኳት። ከዛ አንድ ታክሲ ነው ብላኛለች አለችኝ። እሺ አልኩኝ። በቃ የት እንደምትሄድ አልነገረቻትም። አንድ ታክሲ ብቻ መሆኑን ነው ኮተቤ ነው ምናምን ተከራይቻለሁ አለችኝ ነው ያለችኝ። ወደ ኮተቤ ተከራይቻለሁ አለችኝ ነው ያለችኝ። ከእሷም ነው ክራዩ መከራየቷን እራሷማት ከልጅቷ ነው። ከዛ መልሼ ስደውልላት አይ እኔ እኮ ዝም ብዬ ነው እንደዛ ብዬ ያልኳትኝ አለችኝ። ወዲያውኑ ያንኑ ቀን ማለት ነው እንግዲህ ማታውን ነው የደወልኩ። ብሩን ደረሰሽ ወይ ምናምን ስላት አዎ፣ መቼ ነው የምትሄጂው በዙ ምናምን ስላት እነግርሻለሁኝ፣ ገና እኮ ሳምንት ምናምን ይኖረኛል ትኬት ወረፋ ያዙ ተብለን ነው አለች። የት ሀገር ነው ስላት ሶስት ሀገር ነው የተመረጠልንና ገና እጣ ወጥቶ ነው መመረጠልን በቃ እንዴና ያለችኝ። ከዛም በኋላ ይሻልኩኝ እኔም በዛው በአስር አልደወልኩላትም እዛ ሆስፒታልም ላይም ስለነበርኩኝ በ11 የደወልኩላት። በ11 ስደወል ስልኳ ዝግ ነው። ብደጋገም ስልኳ ዝግ ነው። ከዛ ለአብራሽ ደወልኩኝና አበራሽ የበዙ ስልክ እኮ ዝግ ነው ምን ሆነ ስለ ያኔም እኮ ስልሞክር ዝግ ነው አለችኝ። በቃ እንደ ቀላል ነገር ነው ያየ ነው በዛን ሰዓት ማለት ነው። በቃ ይከፈታል የሚል ጸጥ አለን። አንድ ሁለት ቀን ሶስት ቀን አራት ቀን እንደዛም ዝም አለን እየሞከርን ማለት ነው። ከዛ ለአክስቴ ስንደውል አክስቴ እኔ ጋር አልመጣችም፣ ምንም ነገር እኔ ጋር አልመጣችም አለች። ከዛ ከእንደገና ቆየንና ከቆየን ጊዜ ወር ነው ምናምን ነገር ቆየንና አንድ ወንድሜ ደግሞ ቤቱን አሳይተው ነበር ተከራይታ ሞታ። አጋጣሚ እሱ አክስቴ ጋር ስመጣ ተከራይቼ እዚህ አካባቢ ነው ያለሁት ብላ አሳይተዋለች።
ከዛ እሱ ይዤ እቤቷ ድረስ እስከ ኮተቤ ወደ ላይ ወደ ዳገቱ ላይ ማለት ነው፣ ገደላ ገደል ውስጥ ነው ሄደን። ስንሄድ ቆይታለች፣ ሳምንት ሆኗታል ከወጣች። እቃዋን ይዛ ሄዳለች። ምንም እቃ የላትም። አንድ አልጋ ብቻ ነው ቤት ውስጥ የቀረው። አልጋና ፍራሽ ነበር ቤት ውስጥ። በቃ ምንም ብርድ ልብስ ምናምን ነገር ምንም የለም። የት ሄዳለሁ አለች። ሄዳለሁ ብላ ነው የወጣችው። በቃ ሌላ ነገር ምንም የለም። ከዛ ወዲህ ምንም ስለ አየር በረራም ስለ ምንም አታወራም ነበር። ምንም ነገር ምንም በቃ ምንም ያወራችው ነገር የለም። በባህር ትሄድ፣ በአየር ትሄድ፣ በምን ትሄድ፣ እኔ ምንም ከሀገር ትውጣ፣ ከሀገር ላይ ትኖር፣ ምንም አየንም አወቅኩም የሚል ሰው የለም እስከ ዛሬ ዋለት ድረስ ማለት ነው። እኮ እንደነገርሽን ከሆነ አልጋና ፍራሹ ብቻ ነው ቤት ውስጥ አልጋና ፍራሹ ልብስ ይዛው ምንም ነገር ወጣለች። ስለዚህ ምናልባት በእግር ጉዞ ከሀገር ለመውጣት ሞክራለች ብላችሁ የማሰብ አዝማሚያ አልነበረም? ምንም አላሰብኩኝም እኔ በዛን ጊዜ ምንም ያሰብኩትም ምንም ያሰብነውም ነገር የለም። ለምን በትኬት ነው ብላኛለች። አየር መንገድም ደግሞ አጠያይቀናል በዛን ጊዜ ማለት ነው። በእሷ ስም የወጣው ምንም ነገር አላየንም እኛ። ከዛ በፊት የነበራት ውድድሮችስ ምናምን እንዴት ነበረ? በምን ታቀፋ ነበር ስታደርግ የነበረው? ብዙም የማውቀው ነገር የለኝም። ብዙም ምንም ነገር አላውቅም። በጣም ለማወቅ ጣርኩኝ። አክስቴንም ጠየቅኳት፣ ልጆቿንም ጠየቅኳቸው። አናቅም ነው እንጂ እናቃለን የሚል አላየሁኝም። እኔ የማውቀው አንድ ብላ ስጀምር ከኃይለ ገብረ ስላሴ እንትን ሳሰለጥናት ነው እዚህ ወደ መስቀል አደባባይ ላይ ኃይለ ገብረ ስላሴ ሳሰለጥናቸው ገና አንድ ብላ ስጀምር ነው። ሶስት ሰባተኛ ክፍል ምናምን ነገር እየተማረች ነው ገና ስጀምር ነው እሱ ሲያሰለጥናቸው የነበረው ማለት ነው እንጂ ከዛ ውጭ ምንም የማውቀው ነገር የለም። በምንም በአትሌቲክስ ፌዴሬሽንም በምንም ታቀፋ እንዳለች በምንም እንደታቀፈችም በምንም እንደምትሮጥ እራሱ አላውቅም። ለምን እኔም ራሴ ብዙም እንትን ደስተኛ ስላልነበርኩኝ ብዙም በቃ እኔ ሰላም ለማለት ብቻ ነው እንጂ የምደውልላት ብዙም እንትን አልልም። ይህን ያህል በቃ ጥሩ ህይወት እንደምትኖር ስለማስበው ጫና አድርጌ የጠየኳትም ነገር የለም አልጠየኳትም። አንቺ ውጭ በነበርሽባቸው አመታት ምትጽፍልሽ ደብዳቤ ምናልባት ስለሷ ስላለችበት ህይወት አመላካች የሆነ ነገር አልነበረው? ብዙ ነገር ምንም አልጻፈችልኝም። ብቻ እሷ ገንዘብ እንደምትፈልግና ገንዘብ ኖሯት ብቻ ወደ ውጭ ወጥታ እንደሚያልፍላት ነው። በቃ እኔ ደግሞ የውጭ ባህሪው ክፉ ስለሆነ እሱን ነበረ የምነግራት። በመጨረሻ ግን አልሆንልኝም ብላ ስታለቅስ ነው ተስፋ የሰጠዋትኝ። እስከ አመትም ደግሞ ሲያደርግላት እኔ ብዙ ተስፋ ይኖራታል ብዬ ነው። ግን ብዙ ምንም ልገፋ አልቻልኩም ነው እሷ በቃ ለምን ከኔ የሚበላልጡ ብዙ ልጆች አሉ አልቻልኩትኝም ነው። አሁን ወለጋ ድረስ ሄዳለች፣ መቀሌ ድረስ ሄዳ ነበረ ለውድድር ማለት ነው። ያን ሁሉ እንትን ስትልልኝ ነበረ። እስከ እያለችበት ክፍለ ሀገር ብቻ የለም በቃ ስትሄድ እንደዚህ አይነት ቦታ ሄጃለሁኝ ምናምን ትለኛለች። እና በዛን ጊዜ ብዙ ሚዲያም ስለሌለ ብዙም የቤት ስልክም ብዙም ደም ስለማይፈቀድልኝ እኔ ስወጣ ነው የሚደውልላት፣ እኔ ነው የሚደውልላት ማለት ነው። እና ብዙም እንጃ እኔ በቃ ከዛ በውጭ ምን ብዙም የምታወራኝ ነገር የለም። ስምሽ ማን ይባላል? አበራሽ ታደሰ ትባላል። አበራሽ ከየበዛ ወርቅ ታላቅ ነሽ? ከበዛ ወርቅን ምን ያህል ታውቂያታለሽ? እንደተባለው በልጅነቷ ነው ወደ አክስቷ ወደ አዲስ አበባ የመጣችሁ እና የነበራችሁ ቅርበት ምን ያህል ነበር? እዛም እያለች ወደዚህም ከመጣች በኋላ እኔም ያ ብዙ ጊዜ አብረን ስላልኖር ብዙም አላገኛትም። እኔም አልነበርኩም እዛ መናገሻ ብዙም አልተቀመጥኩም። እኔ ብዙም አልተገናኝ አላቃትም። እኔ የሚኖሩ አዲስ አበባ ስለሆነ አላቃትም። ብዙም በስልክ ነው የምናውቀው እንትን ብንለው ማለት ነው። እና በጣም እንጃ ስለ እሷ የምናገርም የሚያወራም ነገር ምን እንጃ አላውቀውም። ይከብዳል ስልሽ እኔ ያኔ እሷ ስትመጣ እኔ ከውጭ ነበር የመጣሁት። ያኔ ማለት ውጭ ነበርኩኝ እሷ ስትሄድ አካባቢ ማለት ነው። እሷ ወደ አዲስ አበባ ስትመጣ ነው ወይስ ወደ አሜሪካ ሄደች ሲባል? ልትሄድ ስትል ነው እኔ ወደዚህ መጣሁት ማለት ነው። ከውጭ አልነበርኩም እኔ ራሴ አላገኛትም። ብዙ ማለት ለአንድ ሳምንት አግኝቻታለሁ። በቃ እንጃ አንድ ቀን አብረን ለፋሲካ መታ እኔ ጋር ነበር የዋለችው። እኔም እንደዚህ እንደመጣሁኝ ቤት መጥቼ ቤት ተከራይቼ አብረን ነበር መጥቼ መታ ነበር ቤት ተከራይቼ
ፋሲካ መጣ ከኔ ጋር ነበር ወዋሉ። ዶሮ ምናምን ሰርተን ዶሮ አርደን ምናምን በቃ አሳታቃችን እሱ ነው ትዝም ይለኝ ገብቶሻል። ያን የፋሲካ ቀን ለእንደነገስ ምን ዶሮ ስናርድ እንደ እብድ ስንስቅ ነበር። ዝም ብሎ በቃ ደስ ብሎን እኔና እሷ ነበር እና ሌላ አለ ወንድም ይሄ ሳይሆን ነበሩ። በጣም ደስ ብሎን ስንስቅ ነበር። ምን ስንስ በቃ ስናወራ ስለዚህ እሄዳለሁ ምናምን ምንም ያለች ነገር የለም። ብዙም ነገር ያለች ምንም የለም ነበረ። ያን ቀን ለፋሲካ አብሬት ሆኗል። ለፋሲካ አብሬን ውለን ያው ከዛ ሰው ወደ ስራ ሄደች፣ ወደ ቤት ወደዚህ ወደ ኮቶ ወደምትኖርበት አካባቢ ሄደች። ወደ ስራ ሲሰራ ነበር ሄዳሉ ብላ ልትሄድ በሁለተኛ ቀን እንደዚህ እኔ ጋር መጣች። የሆነ እንደዚህ ብርድ ልብስ ምናምን ነገር ይዛ መጣች እና ለሲስተር ነው ብላ እኔ ጋር አስቀመጠች። ከቤት ይዛ ይወጣችሁ የተባለው እና ይህንንም አምጥታ እኔ እንትን ሆን እኔ አላወቅኩም ምን እንደሆነ ሜዳሊያዎቿን አምጥታ እኔ ጋር አስቀመጠች። ሰጠችኝ የሆነ ብር ትንሽ ነበር 1-2000 ብር እሷን ሰጠዋት። ወደ ውጭ ልሄድ ነው አለች። በቃ ሊሄድ ነው ለሶስት ወር ብሄድ ራሱ አለች። ለሶስት አመት ወር ነው የምሄደው እንጂ ለብዙ አልሄድም፣ ወዲያውኑ መለሱ አልቆይም ብላ ነው ሄደችው። ስትሄድ እንሸኝሽ? አይ ሽኝት እኔ አልፈልግም፣ ምን አደርጋል ሽኝት ምናምን ብላ ደበረ ሄደችው። ስትሄድ በቃ ስደውልላት በቃ ከዛ በኋላ ስልኳ አይሰራም ምንም ምል ነገር የለው። እመጣለሁ አልቆይም፣ ለሶስት ወር ብቻ ነው የምሄደው ብለን ሄደችው። ከኛ ከነገ ስትሄድ ማለት ነው ይሸኝሽ ስላት፣ አንቺን ነው ለመጨረሻ ጊዜ ያገኘችው? አንቺን ነው? አዎ እኔን ነው አግኝታ ሄደችው መጨረሻ ጊዜ። የነበራት ስሜት እንዴት ነበር? ወደ ውጭ እንደሚሄድ ሰው ወይም ደግሞ አገኛለሁ እንዳለ ሰው በተስፋ ነበር ወይስ እንዴት ነበር ስልሽ፣ በተስፋ ከጎደኛው አንድ ጎደኛ አለ ከሱ ጋር ነው የምሄደው ነው አለችው። ጎደኛው ማን እንደሆነ እንዴት እንደሆነ ምን እንደሆነ ማቁ ነገር የለኝም። ብዙም ስለማንቀራረም ወይ ቦታችን አንድ አካባቢ ስላልሆነ አንገናኝማ፣ ብዙም ስለማንገናኝ እንትናን ብዙም እናወራ ነገርም የለም በዛ ሰዓተኛ። እኔም ለራሴ ኑሮ ነው ዝም ብዬ አለ ለስራ ወዲህ ወደዛ የምለው እንጂ እንዴት ሆንሽ ምናምን ነገር ምንም የተባባል ነገር የለም። እንደዚህ ትርቃለች ብዬ አላሰብኩማ። ትርቃለች ብለሽ ብታስብ ይኖረ እንዴት ነው ብለሽ ቀርበሽ ምናምን ትያለሽ። ምንም የቀረብኳት ያወራሁት ነገር የለም። ይህ ነው ያለ ነው የምልሽ። አንቺ መቼ መተሽ ነው እሷ የጠፋችው? በዛው አመት ነው የመጣሽ ከውጭ? አዎ በዛው አመት ነው የመጣሁት። አኗኗሯ እንዴት ነበረ እዛው? አንቺም አዲስ አበባ ነበረ ኑሮሽ ነው ያረግሽው ከመጣሽ በኋላ? እሷም እዚህ ነበረች እና መቼ አወኳት? አደኔ እኔ እኮ መጥቼ በአራት ወሬ ነው ምናምን ነው ሄደች። እሷ ብዙም አልተቀራረብንም እኮ አካባቢያችን አንድ አካባቢ ስላልሆነ አላቅም። አናኗራ እንዴት እንደምትኖር አክስተ ጋር በሰላም ትኖር አትኖር እኔም አውቀው ነገር የለኝም። ስለ መከራየቷ የምታውቂው ነገር? ኧረ እኔ የለኝም ምንም አላውቀውም ምንም አላውቅም። እኔ እሷ የምትኖርበት የነበረው አክስቷ ጋር ስለ ጥየቃ አልሄድሽም? ስትመጪ አልሄድኩም። እኔ ወደዛ ሰዓት አልሄድኩም ነበር። ለመጨረሻ ጊዜ ነበራት የስንብት መንፈስ ምን ይመስል ነበር? የስንብቷ በቃ ሊሄድ ነው ስትልሽ እንዴት ነበር? ስልሽ ስንብቷ ምንም እንትን ብዙ ነገር እንትን አላለችኝም እኮ እመጣለሁ ለሶስት ወር ብቻ ነው የምሄደው አልቆይም ቶሎ ነው የምመለሰው ደረስ በቃ ይሄ ሩጫ እንትን ስለሆነ ደረስ ብዬ ነው ያዩዛ ደርሰን ቶሎ ነው የምንመለስ ለሶስት ወር ብቻ ነው አለችኝ። እኔ እራሴ ስትል ማለት ነው በቃ ይህንኑ ነው አለችኝ። ሌላ ምንም ያለችኝ ነገር የለም። በዚህ በኩልም ነው የሚሄደው ብላ ምንም የነገረቻችሁ ነገር የለም? አይ ያው በትኬት ተቆርጠው ነው አለችኝ። እኔ ትኬት ተቆርጠ በእንትን በትኬቱ ነው የሚሄደው ነው አለችኝ። እና ደግሞ የአክስቷ ልጅም ስንጠይቃት አለ ፓስፖርት አላት ፓስፖርት ማውጣት አውጥታለች ብላለች። የት እንደምትሄድ ለእነሱ ምንም አልተናገረችም ነው የምልህ። ማንም ስለዚህ ስለ አካሄዷ ማንም የሚያቅስ ማንም በቃ ዝም ነው የምትለው። እኛም እኮ ሰው አንድ ሰው ቀርበክ ቀብረሽ እንትን ስትይ ነው እንዴት ነው እንዴት ነው አካሄደሽ በቃ የሆነ ሰው አሁን አንድ ላይ አንድ ቤት ሆነሽ ቀርበሽ እንዴት ነው በቃ እንደ ጓደኛ ወይ እንደ እንትን ነገር በሆነች ነው አንቺ ምትጸጋለሽ። እኛም እዚህ ጋ ነው እሷ ምትጸጋ ናት። ምንም እሱ እነሱ ደግሞ ምንም አልነገረችኝም ያላት ነገር ምንም እኛ ጋር አላስቀመጠችም ነው የምልህ። ምንም የለም
እሷ ወይ ተናዳ ይሆናል፣ ገብቶሻል? ተናዳ ወይ በእነሱ ተናዳ ይቃዋ ሰብስባ ግድ እንዳሉ ተከራይ ተወጣ ይሆናል። ማን ይባላል ስም እንታወቅ? ስሜ አለማየሁ ታደሰ ቡልቶ ይባላል። አቶ አለማየሁ፣ በዛ ወርቅ ምን አይነት ልጅ ነበረች? የመጀመሪያ ልጅ መሰልከኝ አንተ? አዎ፣ ሁለተኛ ነኝ። በዛ ወርቅ ጥሩ ልጅ ነበረች። ለቤት በቃ ቤት ውስጥ መሰራ እሷ ናት፣ አሁን እኛ ጋር ማለት ነው። ሁሉንም ልጆች ያሳደገች እሷ ናት ማለት ይቻላል። ብዙ ታታሪ ነች፣ ጎበዝ ልጅ ነበረች። እንደዛ እያለች እያሳደገች እያለ እንግዲህ ኑሯችን ገጠር ነው። ገጠር ላይ ሆኖ የጭስ ጉዳይ አሁን ይችን ልጅ አይኗን እንትንላታል፣ ሁለቱንም አይኗን ይጋርዳታል። ሁለቱንም አይኗን ስጋርዳት በዛ ወቅት እኔ በፈረሴ እዣት እስከ መናገሻ፣ ቤታችን ገጠር ነው፣ ቦርሳ ነው የሚባለው፣ እስከ መናገሻ መጧት በፈረስ። ፈረሱን እዛው አስሬ እሷን እንግዲህ ሁለቱም አይኗ አይታይም፣ እንደምንም ተሸክሜ መኪና አስገብቼ አምጥቼ እዚህ ጦር ኃይሎች ክስታችን ጋር አደረስኳት። ከዛም በኋላ እዛ ካደረስኳት በኋላ ሌሊቱ ነው ሄጄ ሄደን ከልጅዋ ጋር ትኬት ቆረጥን፣ ከአለርት ማለት ነው። ከአለርት ቆረጥንና እዛ ልጅቷን አመጣናት። እንደውም ሳንደርስ ከሌሊት ነው የምቆርጠው። ቦታውን ገዝተን የትኬት ሻጮች አሉ ልጆች ማለት ነው ቆመው፣ ቦታውን ገዛንና እዛም በኋላ ቅድማ አገኘንና ልጅቷን እዛ አስገባናት። እዛ መርፌ ምናምን ወጓትና በአራተኛ ነው በአምስተኛ ቀን አይኗ ገለጸ ማለት ነው። አይኗ ተገለጸላት እዛው ሆስፒታል ውስጥ። በቃ በዛ ሁኔታ ነው ከሀገር የወጣችው። አሁን ከዛም በተረፈ እሷ ጋር ገባች ማለት ነው። አይኗ አንድ ነው፣ አክስታችን ጋር ገባች። እዛው ነው ትምህርቷንም ጀምራ ተምራ ሩጫንም ጀምራ እዛው ነው እንትን ያለችው ማለት ነው። እዛው ነው የተማረችው እሷ ጋር አክስታችን ጋር። ብዙ ቦታ እነሱ እዛ ነበሩ፣ ጦር ኃይሎች ነበሩ። ከጦር ኃይሎች ኮተቤ ገቡ። ከዛም በኋላ በቃ እዛ ኮተቤ ሆና ስትሮጥ ሩጫ ጀመረች። ያው ክፍለ ሀገር ሁሉ ሄዳለሁ ነው ያለችው። አሁን አርሲ ላይ ኦሮሚያ ወክላ መስለኝ ሄደችው። ውጤት እያለኝ ወደ ኋላ ነው ይጥሉኛል፣ እኔ ቅድሜ እየሄድኩኝ እየጣሉኝ ነው። እና እዚህ ሀገር ውስጥ ምንም ላልፍ አልቻልኩም። ወደ ውጭ ሄጄ ይህን እዚህ ጋር እነሱ ወደ ታች የሚያደርጉኝ ወደ ውጭ ሄጄ እዛ ውጤት ላገኝ እችላለሁ። እዚህ ጋር እየተቃረኑኝ ነው። እኔ ቀድሜ እያለፍኩኝ እየወጣውኝ እያለ እኔን ጥሎ ሌላውን ነው ያሳልፋሉ ስትል ነበር ያኔ። ትማራለች፣ እንደዚህ እያደረጉኝ ነው። ኦሮሚያ ላይ ሜዳ፣ አርሲ ላይ ሄዳ እኔ እንዴት እንደሆነ እንጃ አሸንፍ ያለው አለች። ካሸነፈች በኋላ ወድቀሻል ተባልኩኝ አለች። እንዴ አልፌ ለምንድን ነው የምወድቀው ብላ ብጠይቅ በቃ መልስ የለም፣ በቃ ዝም ይሉኛል አለች። እኔ እንዴት እንደሆነ እንጃ፣ በስሟ ይሁን በምን እንደምጥሏት እንጃ፣ በዛ ወርቅ ስለምትባል ሌላውን ያሳልፋሉ አለች። ከዛም በኋላ ተናዳ ወደዚህ ተመለሰ። አይ ነገር አልሆነኝም። ወለጋ እንግዲህ በክለብ ነው የሄደችው። ክለቡን ትለቅና ወደ አዲስ አበባ ትመለሳለች። ምን ወደ ግል ሩጫ ማለት ነው። ግል ሩጫ ትራይኒንግ ታደርግና ከዛም በኋላ በቃ እዚህ ሀገር አልሆነኝም እየጣሉኝ ስለሆነ እኔ ውጭ ሂጅ ነው የምወዳደረው ብላ እኛ ጋር መጣ። ሳምንት ሄዳለሁ ስትል ነው እኛ ጋር የመጣችው። ሳምንት እሄዳለሁ ወደ ውጭ ልሄድ እችላለሁ ብላ መጣችና በቃ ከተገናኘንም ተገናኘን ካልተገናኘንም ቸው ብላ ነው ሄደችው ማለት ነው። እንደዛ ሄደች። ከዛም በተረፈ ስልኳ አይሰራም። ከዛም ከሳምንት በኋላ ስልኳ ዝግ ሆነ። መጨረሻ ላይ ስልኳ ደግሞ ከዛም በኋላ ከቆየ በኋላ ተከፈተ። የሆነ ልጅ ስልክ ያነሳል። ይህ ስልክ የእሷ ነው፣ ለምንድን ነው ይህ ስልክ የተዳ ነው? ስልክ የራሴ ነው አላውቅም። ኧረ እባክህ ይህ ስልክ የልጃችን ነው፣ የበዛ ወርቅ ታደሰ ስልክ ነው። እንዴት አምጥታ ነው ለአንተ ሰጠችው? ቴሌደን እንኳን እናዘጋባለን ምናምን ስለ አዘጉ ራሴ ነው እኔን ያወጣሁት ብሎ ፍንጭ ዘጋብን። እንግዲህ የት ብለን የት እንደመፈልግ አቃተን። ስልኳ ተከፍቶ ሌላ ሰው ያዘው። ወንድ ሰው ነው ያዘው። ብንደውል እሱ ነው የሚያነሳው። ሄሎ ስልኬ ማን ነው? ኧረ ራሴ ነው። አሁንም ይሰራል እሱ ቁጥር? አሁን ከአንድ አመት ወዲህ ግን ስልኩ ጠፋብኝ። ካለ አላውቀውም። ኔልፍንሽ ካለ እኮ አሁን ስልክ ቁጥር ጠፋብኝ። እኔም ስልክ ጠፋብኝና ሌላ ነው ያወጣኝ። በቃ ከዛም በኋላ ስልክ ውስጥ ድሌት ሆነ ጠፋ። እኔ ሌላ ስም ስላወጣ ጠፋ። አሁን ስልኳን እነዛን እና ክስቴል ሊያውቁት ይችላሉ። እሱ እኮ ቴሌም ተሄዶ ተጠይቆ ነበረ። አክስቴ ሄዳ ጠይቃ ነበረ፣ በመታወቂያ ማለት ነው። መታወቂያ ነው ይዛል። በበዛ ወቅት ታደሰ ነው የወጣው ከቴሌው ማለት ነው። እና ልጁ ከየት እንዳገኘው አይታወቅም እንጂ በስሟ ነው ወጣው።
ሲም ካርዱ በስሟ ነው? አዎ በስሟ ነው። ለማዘጋትም ሲባል ራሷ ነች እንጂ የምታዘጋው ሌላ ሰው አዘጋም ተብያለሁ ነው ያለችው። እጅጠቂ ወደ ሩጫ እንዴት እንደገባች ግን ታውቃለህ? ወደ ሩጫ እንዴት እንደገባች አላውቅም። ያው ሩጫ ላይ ነኝ ስትል ነው የምሰማው። ትሬኒንግ ላይ ነኝ ስትመጣ ሁሌ በቃ የስፖርት ልብስ ለብሳ ነው የምትመጣ። ምንድን ነው እኛ ጋም ደግሞ ጠዋት ጠዋት ተነስታ ትሮጣለች። ማለት እዚህ ከገባች በኋላ ድንገት ለእንትን ስትመጣ ለእንግድነት እንኳን እኛ ጋር ስትመጣ ጠዋት ጠዋት የስፖርት ልብስ ለብሳ ትሮጣለች። በትምህርቷ አልገፋችም? እዚህ ከመጣች በኋላ ገፍታለች። አስረኛ ክፍል ጨርሳለች። አስር ጨርሳለች። እዚሁ ነው የጨረሰችው። አስር ጨርሳ እዛም በኋላ ወደ ስፖርት አለም ገባች። እነሱስ ምናልባት ያበረታቷት የሚሆን ወደ ሩጫው እንድታዘነብል ፍላጎቷን እንድታደርግ? እኔ ምንም የሚጫኖት አይመስለኝም። እነሱ እንደማውቀው ከሆነ ምንም አይጫኖትም። እኛም እንሄዳለን እነሱ ጋር። ልክ እኛ ስናድር ሌሊት አስር ሰዓት ነው ተነስታ የምትወጣው። ለባብሳ ስፖርት አለም ምን ብላ የስፖርት ልብሷን ለብሳ አስር ሰዓት ትወጣለች። ሁለት ሰዓት አካባቢ ተመልሳ ትመጣለች። ምንም አልተጫኗትም እነሱ። እንግዲህ ከዛም በኋላ ምን ችግር አጋጥሟት ከእነሱ ወጥታ እንደተከራየች እኔ ምንም ሊገባ። አሁን ሁላችሁም እንደ ተከራይታ እንደምትኖር አታውቁም? ምናችን የምናውቀው ነገር የለም። ብዙ አልቆየችም መሰለኝ ተከራይታ። ሶስት ወር ነው ሶስት ወር እንደዚህ ነገር ነው አለችኝ ነው ያለኝ ጸጌ ስነግረኝ፣ ታናሽ ወንድሜ ማለት ነው። ሶስት ወር ምናምን አካባቢ ነው ከወጣች ማለት ነው። ከተጣለቼ ነው የወጣሁትኝ። ከመነን ተጣላውኝ ወጣውኝ እና ተከራየውና ቤቴን ይህ ብላኝ ቤቷን አሳየችኝ። ሶስት ወር ምናምን አካባቢ በሆነኝ ነው አለችኝ አለ። እንደዛ ነው ያለኝ። እና ከእንደገና ደግሞ የምትሰራበት እዛው የአክስቴ ልጅ ነበረች፣ ቸርች ላይ እንደ ጽዳት ነገር ምናምን ትሰራለች። ከቤት ከወጣሽ አይቀር ስራው የሚቅርብሽ፣ ወደ ቤት ካልተመለሽ ስራው የሚቅርብሽ ብላ ከስራ ማባረኛለች ብላ አለችኝ። አሀ፣ በዘመድ ነበር የገባችው ስራው ላይ? አዎ፣ ስራውን እዛው የአክስቴ ልጅ ማለት ነው። እሷ ቸርቿ ላይ ጽዳት እንደዚህ ሮብ በሳምንቱ ለቀን ነው ሮብና አርብ ጽዳት እንድታጸዳ ቀጥራታለች መሰለኝ ማለት ነው በትርፍ ሰዓቷ። እና ያንንም ወደ ቤት ካልተመለሽ አሰሪም ብላ ከስራ ማባራኛለች፣ እዚህ ቦታ ነው ያለሁት ብላ አለችኝ። በምን ገቢ ነበር ታዲያ የምትተዳደር የነበረው? በቃ በመጨረሻ ምንም ገቢ እንዳልነበራት ነው። በቃ በጣም ተቸግራ ምናምን ነገር እንደኖረች ነው በመጨረሻው ህይወቷ ማለት ነው። ሳቆ ማለት ነው እንደዛ ነገር ነው በቃ እኔ ማስቦ ማለት ነው። እና ለአክስቴም ከዛ ስጠይቃት ወጥታለች። ለምን አልነገራችሁም ተመለሽ እያልናት ነበረ። እኛ ተመለሽ በሀይል ተመለሽ እያልኳት ነበር አለችኝ አክስቴ። ስትወጣ እች ልጅ እናት አላት፣ አባት አላት፣ ወንድሞች አሏት። አንተ ወንድሜ በኋላ ትቀየመኛለህ፣ እች ልጅ ወጥታለች ብላ ለምን አትነግሪውም ነበር ለአባቴ አልኳትኝ። ስላ ትመጣለች ብዬ ነው ዝም ያልኩትኝ፣ ትመለሳለች ብዬ ነው አለችኝ። እና እሺ የቀረ ወረቀቶቿ አንዳንድ ነገሮቿን እንደምንም ፈላልግና ስጭ፣ መቼ እስከ ቤት ጥርግ አድርጋ ይዘው አትሄድም ስላ ምንም ነገር የለም ነው ያለችኝ አክስቴ ራሷ ማለት ነው። በክለቦች ምናምን እንደምትወዳደር ግን ታውቁ ነበር? በክለብ እንደምትታቀፍ ነው እኔም ራሴ ስትነግረኝ የነበረው ማለት ነው። ግን በምን ክለብ እንደምትወዳደር እኔም ቦታ ሰጥቼው አልጠየኳትኝም። ችግር ቅርበት ስለሌላችሁ አብራ ስላላደገች ሁላችሁም ተበቃ። እኛ ከነሱ ስለሆነች ብዙም ህይወቷን የውስጥ ህይወቷን ለማወቅ እኔም ጥረትም የለኝም። እሷን በቃ ይህንን ነገር ራሷ ተነሳስታ ለመናገር እንትን ግፊት አልነበራትም። እንዴ ነው አንቺ ስትጠይቂ ነው አንድ ሰው ችግርሽን የሚያወራልሽ ማለት ነው እንጂ ሰው ራሱ ችግር ይሄ ነው ብሎ አያወራም። እኛ ደግሞ ጥሩ እናት ሆና እንዳሳደገቻት ነው የምናውቀው አክስቴ ማለት ነው። እስካሁንም ቢሆን ጥሩ እናት እንደምትሆናት ነው። በመጨረሻ ምን ገጥሟቸው እንደሆነ አላውቅም። እሷም አሁን ከእኔ አይደለም ችግር ከመነን እንደተጣላች ነው። መነን ማነች? ልጇ ማለት ነው። ያክስታችሁ ልጅ? ያክስታችን ልጅ ማለት ነው። ከእሷ እንደተጣላች ነው እንጂ ከዛ ውጭ አሁን የልጇ ምስትም አለች ቤት ውስጥ የልጇ ልጆች አሉ ቤት ውስጥ ሰላም ናቸው። እስካሁንም አሁን እሙዬ ራሷ ትላለች እኔ ትመለሳለች ብዬ ነበር ተመለሽ እያልኳትኝ ነበር ትመለሳለች ብለን ነው ዝም ያልነው። ይሄን ያህል ደረጃ ትደርሳለች አለ። ለእነሱም ወደ ውጭ እንደምትሄድ አልነገረቻቸው? ምንም ያለቻቸው ያለችን ነገር የለም ነው። ፓስፖርቷን ብቻ አውጥታ ነበረ ነው እና አሮጌ ፓስፖርት አለ ብላኝ ነበር። አሁን ደግሞ ጠፋ አሉ። ሶሮ ደግሞ ኤክስፐርድ አደረጋ ፓስፖርት አላት ብለውኝ ነበረ። ጠፋ አሉ እሱ እንጂ ፓስፖርት አውጥታለች ነው እንጂ ሌላ ምንም። እነሱ ብቻ ምንም ነገር መናገር አይፈልጉም ሲጀመርም ማለት ነው። ምንም ነገር መናገር አይፈልግም። መቼስ አንድ ሰው ቤት ውስጥ አብሮሽ እየኖረ ከማን ጋር እንደምትሄድ የማን ጓደኛ እንደሆነ እንደ በሰተ ራሱ ይ አወራለሁኝ ያወራል ሰው እና ከሌ ጓደኞቼ ናቸው እና ከሌ ያሉ እኮ ተብሎ ያወራል። ምንም የምታወራ ነገር የለም ነው። እነሱ ብቻ ድፍን አድርገውታል፣ ከድነውታል እንዳለ ሁሉ ነገር።
ከነሱ ምንም ይመጣ ምላሽ የለም። በቃ ምንም ነገር አናቀም ነው እንጂ እናቀለን አንድ ነገር ምንም ነገር የለም። ምናልባት እዛ ሰፈር ውስጥ ቀርብ ከነበረ ከሰዎች ጋር የምትቀራረበው ጓደኛም ከነበራት? ብዙዎቹን ጠየቅናቸው ማለት እዛ አካባቢ አሁን ጎረቤቶች ምናምን ማለት ነው ጠየቅኳቸው። ምንም ያለችን ነገር የለም። በዙ እኮ አትናገርም፣ ዝምተኛ ነች ነው የምሉት። ዝምተኛ ነች እሷ እኮ አትናገርም። በዛ ላይ ደግሞ ጠዋት ትወጣለች፣ ትሮጣለች፣ ተመልሳ ስትመጣ ሲደምል ስለምደክማ ትተኛለች። 10 ሰዓት ተመልሳ ሩጫዋ ትሄዳለች። የምናውቀው ይሄንን ብቻ ነው የምሉት። ሄዳችሁ ጠይቃችኋል? አትሌቲክስ ፌዴሬሽን ይመለከታችኋል የተባሉ ቦታዎች? እኔ አልሄድኩኝ። እነሱንም አልጠየቃችሁም? አልጠየቅኩኝም አልሄድኩኝ። ብዙ ሜዳሊያዎች እንዳሏት ተመልክቻለሁ። እና ምናልባት በእነሱ ስር ባለ ውድድር ከሆነ የሄደችው ሄዳችሁ የመጠየቅ ነገር እንዴት አልመጣላችሁም? እኔ አልጠየቅኩም። እኔ ብዙም ጊዜ በቃ እኔ ታላቅ ወንድሜን ነበረ ስተማመነው የነበረው ማለት ነው። እሱም በመሀል ታመመ። የእሱን ህመም ነው ቤተሰብም ሳስበው የነበረው እንጂ ብዙዎቹ ብዙ ቦታ አያውቁትም። እኔ ወንድሞቼም ብዙ ቦታ አያውቁትም። እኔ ነኝ እንደውም ትንሽ ጊዜ አዲስ አበባ ውስጥ ዞር ዞር የምለው እንጂ ወንድሞቼ ብዙም አያውቁትም አዲስ አበባ። ግን ታላቅ የእሱ ታላቅ ወንድም አሁን ብዙ ቦታ ያውቃል። እድገቱ ምኑም እዙ ነው እና እሱ ያውቃል የሚል ግምት ነበረኝ። ያው እሱም ስለታመመ ብዙ እንትን አላለም። ከሱ የመጣ ነገር የለም። የአመላካች ነገር የነገራችሁ? በቃ እሱ ምንም ያለ ነገር የለም። በቃ ምንም ያለ ነገር የለም። አንተ ጋስ እንዴት ነው? አዲስ መረጃ የሰማኸው ይሄና እናውቃለን ይሄ ፍንጭ ሊሆን ይችላል የምትለው ነገር የለም? እኔ ምንም ፍንጭ የሰማሁት ነገር ምንም ነገር የለም። በቃ ያን ወጣች። ከዛም በተረፈ የሆነ አሰልጣኝ ራሱ ወደኛ አካባቢ ነበረ። እሱ ነው ራሱ ጠይቀዋለሁ። ምንም ልነግረኝ አልቻለም። ምንም አላውቅም። አሰልጣኛው ማን እንደሆነ አታውቁም? አናውቅም። ምንም አናውቅም። እሷ አትነግረንም፣ እኛም አናውቅም። በቃ በእነሱ ጥለናል። እኛ በአክስታችን ማለት ነው በእነሱ ጥለናል። በቃ እንደ ራሷ ልጅ ነው ያሳደገችው። እንግዲህ እሷንም ያው ይሄ ደረጃ ላይ የሆነ ደረጃ ላይ ደርሳ እሷ እንድጠቅም ነው እንጂ ያው ኖራ እንጂ እኛ ምንም እንትን እንድን እኛንም እንትን እንድትራ አንፈልግም ነበረ። ግን እሷ ለምን እንደጣለቻት አናውቅም እንጂ እኛ ያው በእግዚአብሔርም በምንም ለእሷ ስተን ነበረ። በቃ እንደ ስጦታ ማለት ነው። እሷ ናት አስታማ ምን ብላ አስተምራ ለዚህ ያደረሰችው። እሷ ላይ ነው ጣል ነው እንጂ እኛ እሷ ላይ ባንጥልማ እንከታተልና ሁሉንም ነገር እንትን ነበር። እሷም ደግሞ ምስጢሯን አትደብቅንም ነበር። ምስጢሯን ደበቀች ልጅ ነው። ምን ነገር ነገር ነው። እዚህ ላይ ደርሻለሁ። አርሲ ላይ ሄደች ጊዜ ራሱ ዝም ብላ ሄዳ ነው ስትመለስ ነው የነገረችን። እኛ ምንም የምናውቀው ነገር የለም። አርሲ ደርሳ ተመልሳ ስትመጣ ነው እዚህ ቦታ ደርሼ ነው የመጣሁት፣ እንደዚህ እንደዚህ አሸንፌ ጥለውኛል ብላ የተናገረችው እንጂ ስትሄድ እኛ ወይ አርሲ ወይ የት ሄደች ብለን ምንም የምናውቀው ነገር የለም። ምንም አዲስ ስለ እሷ ህይወት ምንም ከዚህ የበለጠ ምንም የምናውቀው ነገር የለም። እድሜዋ ስንት ነው አሁን? እድሜዋን ወደ 31 ምናምን ትሆናለች። ትጠጋለች እንደዛ ትሆናለች። እኔ እንኳን ይህን ያህል ብዬ ባላውቅም ለእኔ ላይ ስድስተኛ ነው ሰባተኛ ነው የወለደችው። ስምን ማለበት የምታወቅ? ስሜ አበበ ታደሰ ጉልቶ ይባላል። ከበዛ ወርቅ ጋር የነበራችሁ ቅርበት ትውቅ? አንተ ከአንተ ጋር በልጅነት ነው የተለያየችው? አይ እኛ አብረን ነበር። እኔ እንደውም እስከ ቤታ ድረስ በጣም የምቀርባት እኔ ነበርኩ። ሁሌም እዛም ሄዳለሁ፣ እዚህም ስትመጣ እኔ እሷ ላይ ነው ተወለድኩኝ። እሷ እኔ ታላቅ ነች ማለት ነው። የእሷ ታናሽ ነህ አንተ? እኔ የእሷ ታናሽ ነኝ። እሺ። ስለዚህ እኔ አሁን እዛም የሩጫ ቦታዋም ራሱ ጫካ ድረስ ብዙ ጊዜ እኔ እዛም ሄዳለሁ። ያኔ ልጅ ስለነበርኩ እዛም ሄዳለሁ አክስቴ ጋር ማለት ነው። እዛ ሲሄድ እኔ የሩጫ ቦታ ራሱ ስንት ቀን እነሱ ትሬኒንግ የሚያደርጉበት ቦታ ማታ ማታ ይዛኝ ትሄድና እዛ ጫካ ዳገት ተራራ ነገር አለ ከእነሱ በላይ እዛ ጋር ቁጭ ላለሁ። የት ሰፈር ነበር የነበሩት በፊት እነሱ? ሲኤምሲ ጫካ ከሚካኤል ወደለ ሲኤምሲ ውስጥ ነበር። አዎ፣ ከሚካኤል ጀርባ ላይ እዛ ነበር የምሮጡት እነሱ ማታ ትሬኒንግ የሚያደርጉት ማለት ነው። እዛ ተወስደኝና እዚህ ጋር ቁጭ በሌሉኝና እነሱ ይሮጣሉ። ብዙ ወንዶችም ጓደኞች ነበራት። እስከ ቤቷ ራሱ የሚመጡ ልጆች ብዙ ነበሩ እኮ ያኔ። እኔ አሁን እኔም ያው ዛሬ ትመጣለች ውጭ እያልኩኝ ምናምን ልጆቹም ረሳዋቸው እንጂ ያኔ ብዙ ጓደኞች ነበራት። እሷ እዛም አብሮ የሚሮጡት እስከ ቤት የሚመጡት እስከ ቤታ ማለት ነው። እዛ ክስታግ አብሮ የሚመጡት ብዙ ነበሩ ልጆች ጓደኞች ከትሬኒንግ የሚያደርጉት ማለት ነው። እዛ አካባቢ ያሉት ሰው ልጆች በሙሉ ብዙ ናቸው። በቃ ሁሉም ሯጭ ናቸው። እዛ እሷም የገባችበት ሩጫ አካባቢ ልጅ የሚያደርገውን ነገር አይታ እንትን ብላ መሰለኝ ሁሉም ሯጭ ናቸው። እኔ ሳስበው ራሱ እኔ ሁሌ እዚህ ስትመጣም
አረ ይሄንን ትሬኒንግ ምን ያደርግልሻል? የስፖርት ልጅ ታ ደሞ በጣም ቀጫጫ ነች። ሰውነትሽንም እኮ ጨርሷል። መቼ ነው የምትበይበት? መቼ ነው ይሄን ክለብ ውጤትሽን የምታይበት? ምናምን ስንል በቃ ተውኝ እናንተ እንደዚህ አትበሉኝ ስትል ትበሳጫለች። ተው ስንላት አትወድም እሷ። ከዛ በቃ ለሳምንት ላይ መጣ ነበር እዚህ መጣ። እኔ የምሄደው አርብ ነው፣ ሮብለት መጥቼ እሰናበታቸዋለሁ አለችኝ። እኔ ወደዛ ሸኛት ማለት ነው። ከኛ ቤት እኛ ጋር መጣ ነበር። ከዛ ወደዛ ስትሄድ እኔ አርብ ዕለት ነው የምሄደው፣ ሮብ ዕለት መጥቼ ሁላችሁንም እሰናበታችኋለሁ። እስከዛ ግን ሁሉም ማሞላን ማስተካከለውን ነገር አስተካክላለሁ ነው አለችኝ። እኔ ለሌላ ሰው አልተናገረችም፣ ለአንተ ብቻ። ለእኔ እንደዛ ነው አለችኝ። ያን ቀን እንግዲህ እኔ ደግሞ ሮብ ዕለት እመጣለች ብዬ እየጠበቅኳት ነበር። ልክ ሮብ ዕለት እመጣለሁ ያለችውን ሮብ ዕለት ወጣች ከቤቱ። ከዛ ራሱ ከጠፋች የጠፋችው ያን ቀን ነው ማለት ነው። ሮብ ዕለት እዛ ጋር እመጣለሁ ያለችው ሮብ ዕለት ጠፋች። አርብም አልደረሰችም። ከዛ አልተመለሰችም አሉ። በቃ እኔ ማቆ እንደዛ ነው። አንተ የዛኔ የሄደች ጊዜ እዛው ነበርክ? መናገሻ ነበርክ? ነበርክ? እኔ መናገሻ ነኝ። ያ መናገሻ ነኝ እኔ። የሸኘሁትም ከዛ ወር ላይ ነው እንጂ እዛው መታ ነበር። እኔ በሳምንቱ መጥቼ ሮብ ዕለት እመጣለሁ፣ አርብ ዕለት ነው የሚሄዱ ያለችኝ። እዛ ነበርኩኝ እኔ። ብዙ ጊዜ ያው የምትመላለስ ከሆነ ከእሷ ጋር ቅርበት ካለ ስለ ኑሮ ታውቃለህ ብዬ አስባለሁ። ከአክስቷ ቤተሰቦች ጋር የነበራትን ኑሮ እንዴት ነበር የምትኖረው? እንደ ቤተሰብ ነው የምኖሩት። እኔ የማውቀው እንደ እናቷ ከእኛ በላ አሁን እሷ የምትለው ቤተሰብ የምትለው እነሱን ነው፣ እናት የምትለው እነሱን ነው። ግን አንዳንድ ጊዜ ይቺ መነነ የምትባለው የአክስቴ ልጅ ትቀናብኛለች፣ አንዳንድ ነገር ትቀናለች። ከእሷ ጋር አንዳንዴ ይጣላሉ ከእሷ ጋር እኔ ስሰማ ማለት ነው። ይኮራረፋሉ፣ በጥል ሳይሆን ዝም ብሎ ይኮራረፋሉ። ስለዚህ እንደዛ እኮ ነው የምትለኝ እሷ ነች ምናምን ትላለች እንጂ ሌላ በቃ እንደ ቤቷ ነው የምትኖረው። ጠዋት ትወጣለች፣ ማታ ቀን አራት ሰዓት ላይ ስትመጣ ቁርስ ተሰርቶላት ይጠብቃታል። እሷ ግን ተጣጥባ ከዛ በኋላ ቁርሷን ትበላና ደግሞ ታርፍና አስር ሰዓት ደግሞ ትሄዳለች። አስር ሰዓት ደግሞ ስትሄድ ቀን ስለሆነ እኔም አብሬ እሄዳለሁ። አብሬ ሄድና እዛ ትሬኒንግ ቦታ ላይ መነሻ ቦታ ላይ ታስቀምጠኝና ይሄዱና ትሬኒንግ የሰሩ አይል ሰሩና ዞሮ ይመጣሉ። ስለዚህ እዛ በቃ ሁሌ እንደዛ ነበር የምትሰራው። ምንም የምታማርረው የምትበሳጭበት ነገር አልነበረም ይዛኔ? እሷ በቃ መቼ ነው የሚያልፍልኝ ነው እንጂ ሌላ ምንም። ትሬኒንጉን በቃ እኔ በእኔ በኩል እኔ ቶይ ነበር ምላት፣ ይህን ነገር ታይ በቃ ምን ያደርግልሻል፣ ሌላ ስራ ቀጤ ስላት እንደዚህ ለምን ትናገሩኛላችሁ ስላለች እኔ የምኖረው በቃ በሱ ነው የምትለው እሷ በዛን ጊዜ እንጂ የሚያማራን ነገር ምንም አልሰማሁም። እሷንስ ሩጫዋን የሚቃወም ሰው ነበር እዛ ቤት ውስጥ? አይ አልነበረም፣ ምንም እኔ አላየሁም። ተይ የሚላት ይህን ሩጫ እንደውም ታበረታታለች፣ ታላቋ ታበረታታለች፣ ትራንስፖርት ተሰጣታለች፣ የሆነ ነገር ሁሉም ነገር እሷ በጣም ትረዳት ነበር። የእሱ የአክስቴ ልጅ የታላቋ ማለት ነው። በቃ ምንም እንትን የሚላት ነገር አላየሁም እኔ እንጂ እኔ መማረራንም አላየሁም። ምንም ማን ንበል ስምና? ለታ ታደሰ ውልቶ። እሺ ለታ ታላቋነ ታናሽ? ታናሽ እሷ ታናሽ ነ። በዛ ወርቅ ጋር ቅርበት ነበራችሁ? አይ እኔ በዛ ሰዓት ብዙም ህፃን ስለሆንኩኝ ተማሪው ነበር፣ ስልክም የለም። አንዳንዴ ድንገት ወደ ገጠር ስትመጣ ነው ማገኛት እንጂ እንዲህ ብዙ ተገናኝተ የምናወራ ብዙ ነገር የለንም። ስትመጣ ግን የነበራችሁ ቅርበት እንዴት ነበረ? በቃ እኔ በጣም ያኔ ብዙም ስለማላቅ ህፃን ነኝ። ህፃን ስለሆንኩኝ ደግሞ እሷ እንደ ታናሽ እያየችኝ ትመጣለች። ጥሩ እንትን አመለካከት ነው አለ። አሁን አንተ አዲስ አበባ ነው የምትኖረው? አዎ እዚህ ወደ ቡራዩ ነው። እዚህ ከመጣ ምን ያህል አመት ነው? እኔ ስድስት አመት። እሷ ከጠፋች በኋላ ነው የመጣው? እሷ ከጠፋች በኋላ። ስለዚህ ስለነበረው ሁኔታ የምታስታውሰው ነገር የለም? እኔ ብዙ ስለሳ ማውቀው ነገር የለም። ከሄደች በኋላ ወደ አክስቷ ከመጣች በኋላ ስለ እሷ ይሰማሉ ወይ? ተነበረችበት ሁኔታ ለእርሶስ በሚስጥር የምትነግሮት ያልደላት ያልተመቻት ነገር አለ ወይ ቢያቸው? እርግጭ ጀረት ገልቴ ወና ተ ወነ ኦክሳረ ስትምት ወይ እንጅራይ ከነጀቴ ነበደለ እንጀቴ ምንም የምትለኝ ነገር የለም። ማየን ወዳታለሁ፣ ትወደኛለች፣ ትመቸኛለች ከማለቷ ውጭ ምንም አትለኝም። ስለመሄዱ አስነግራዎት ነበር ወይ? ወንዴ ምችሽ ስታሶፍቴ ጅርቴ ምንም አልነገረችኝ። ምንም የሰማሁትም ነገር የለም። ምንም የምትለኝ ነገረችኝ ነገር የለም። ብዙም ስለማትመጣ አልፎ አልፎም ስለሆነ
ከማን ሰሙ ታዲያ መሄዷን? ከማን ነው ሰሙት? ደምተሽ ድሮኝ ረረገቻት ደምቸ አለ የሁሉ መጥቶ ከኖ ከፈናስ ፈነሺ ለፈጎተ እነሱ ናቸው የነገሩኝ። ልብሷን አስቀምጣ ሄዳለች፣ ስልኳ ተዘግቷል ያሉኝ እነሱ ናቸው። በስንተኛ ቀን ነው የሰሙት እሳቸው? ቱርቴ ለገች ወደ ደፍቴ ለገች ከሳምንት በኋላ ነው እንደዛ ስልኳ ተዘግቷል ሄዷል ሄዳለች ብለው ያሉኝ። ከዛ በኋላ ምንም አልሰሙም። ትሄዳለች ብሎ የሚጠረጥሩበትም ነገር የለም። ለሁላችሁም ወደ አሜሪካ ሄዳለሁ ነው ያለችው። አገሩን አናውቅም፣ ወደ ውጭ ሄዳለሁ ምትለው እንጂ አገሩን ይሄ ነው አላለችም። ምንም ሀገሩን አልገለጸችም። ሀገሩን በቃ እዚህ ጋር ሄዳለሁ ያለችው ነገር የለም። እንደውም አላለችም። እኔ ጓደኛዬ ብሩን ስሰጣት እንደውም በጣም አጥብቄ ጠይቂያት አለው ማዛ አለችኝ። ጠይቂያት ብያት ነበር። የት ነው የምትሄጂው ብለሽ ብዙዬ ጠይቂያት፣ ከእኔ ይልቅ አንቺ ለአንቺ ትነግርሻለች ለማዛ ነግርም በያት ብያት አለው ልጅቷ ማለት ነው። በጣም ጠየቅኳት አለች። ሶስት አረብ ሀገራት ናቸው እንትን ያሉኝ የተሰጡኝ እና እጣ ወጥቶልኝ ነው። ከሶስቱ ወደ አንዱ አረብ ሀገራት ነው የምንሄደው። ከዛም በኋላ ነው እዛ ውጤት ስናመጣላቸው ነው ወደ አውሮፓ ሀገር የሚያወጡን። እንደዛ ነው ቃል የገባንላቸው ብላኛለች ነች። እንዴት ነው ግን ማለት ከጓደኛሽ አነጋገር በሰው በደላላ በሰው እንደምትሄድ ነው ወይስ በሆነ ተቋም? እንደዛ ነገር ነው። ደላላዎቹ ወደ ተቋም እንዳቀረቧት ነው። እና እንዴት ነው ግለሰብ ነገር እንደ ግለሰብ ነገር ነው ግለሰብ ገዝቷቸው እንደሚወስዳቸው እንደዛ ነገር ነው አነጋገሯ ማለት ነው። የውጭ ዜጋ ነው ለዛ ለአገሩ ያስሮጣቸውና እዛ ካሸነፉ ወደ አውሮፓ ለልካቸው ማለት ነው። እንደዛ ነው። እንደው ለእናታችን ይህን ቪዲዮ የምትመለከት ከሆነ እሷንም የሚያውቋት ሰዎች እያዩ ከሆነ መልእክቶት ምንድን ነው? እርጋነት እርግቶ ማለት ነው ነምኒ ስላሉ ስንጅራ ዋኪ ስለ ያርግቴ እርጋነት እርገምቶ ከሚ ጀቹና ማልጀት አከራ ከፈታ ጎዲ ይመጡ ያጀረን ናብርባዲ ተካ ከዋቁት እጅማና አገር ሲሱ ማርቁት ጀና አገር ሲሲ ነምሴ ሲጀቻ ዲረን ሺ ኦረም ብራማ ነምጂ እንደ በህይወቷ ኖራ በአይኔ የማይበትን ጊዜ ነው የምናፍቀው ነው የምትለው እሱ እኔ የማይበትን ጊዜ ወደ አንተ ልምጣና በቅርበት ከእሳቸው ጋር እንትን ስለምትኖርም ከዛ በኋላ የልጅቷ መጥፋት ከተሰማ በኋላ የእናታችሁ ሁኔታ እንዴት ነበረ? ያው የእናታችን ሁኔታ ባዘን ላይ ነው ያለችው። እያዘነች ነው ሁሌ ስለ እሷ ታነሳና ሁሌ ነው የምታነባው። እንደው እያለቀሰኝ ነው ምነው በእግዚአብሔር አንድ ቀን እንኳን በአይኔ ቢያሳየኝ እያለች ነው። ምንም ታነባለች ሁሌ በቃ ጠዋት ማታ ማለት ነው ስለ እሷ ካሰበች። ያው ከረሳች ነው እንጂ ስለ እሷማ ሰው ካነሳበት በቃ እንደውም ለምን ታነሳላችሁ ስለ እሷ ነው የምንለው። እሷ ሁሌ ነው የምታነባው። እንዲህ አጥቼ እንዴት ኖረ። አባትስ የሉ አሉ? እሳቸውም እንደዚሁ ናቸው። እሳቸውም እንደዚሁ ናቸው። እያነቡ ነው አንተ እግዚአብሔር ምን ነው እንደዚህ ያረከኝ ይችን እንዴት ከዚህ ሁሉ ልጆች እሷ ተለይታ እንዴት ትጠፋለች እግዚአብሔር እያሉ በቃ እንዲሁ እያነቡ ነው ያሉት። እና በጣም እንትን እያነቡ ነው ያሉ። እንደው እግዚአብሔር የእነሱንም ባይ እንኳን አይቶ ትመጣልኝ ብለን ነበረ። ምንም በቃ ምንም በፌስቡክ ሁሉ ተለቆ ምንም እዚህ ያለች የተባለ ነገር የለም። ምንም በቃ ጣነ እነሱማ እንዲሁ እያነቡ ነው ያሉት ማለት ነው። እንግዲህ ያው እግዚአብሔር ብሎ ምንም ፍንጭ ነው ያልተገኘው። ከሱ ምንም አልተገኘም። በቃ ምንም ነገር ይሄ ነው ይሄ የለም። በቃ ምንም ነገር እዚህ ጋር አለች፣ እዛ ጋር ሄደች፣ እዚህ ጋር ወረደች። ምንም በቃ ምንም የለም። እኔ እንግዲህ የምለው በዛ ወርቅ ታደሰ የምትባለውን ልጅ የሚያውቅ ሰው እንኳን ብኖር አድራሻዋን ወይ ካለችም አለው እዚህ ጋር ነኝ ብላ አንድ ቃላት። ቤተሰቦች ሁሌ ጠዋት ማታ እያለቀሱ ነው፣ እናቷም ይኸው አባቷም። እሷማ በቃ ሁሌ አሁንማ መተኛትም መሄድም ትታለች። በቃ ወይ ምን ልበል ሞተች እንኳን ልበል እያለች እንደዚሁ እያለቀሱ ነው። ካለች አለው እዚህ ጋር ነኝ እንድትለን ነው የምንፈልገው እኛ። ደግሞ እሷን አድራሻዋን የሚያውቅ ሰውም ካለ እዚህ ጋር ነች፣ አይ ካለለችም ደግሞ አየለችም እንደው ከሞተች ሞተች እንኳን ቢሉን አንድ ነገር ነው እኛ ማወቅ ነው የምንፈልገው።
አደራ እኔ የምለው ይህንም አደራ የምለው ያሷ አድራሻዋን የሚያቅሰው እዚህ ጋ ነች ይበሉን። ካለች ደግሞ አለው ብቻ በቃላ አለው ትበለን። ቤተሰቦቿ ሙሉ በሙሉ አሉ በህይወታቸው እስካሉ ድረስ እሷም ምንም ከተቸገረችም እኛ እንረዳታለን። ሁሉም ያላቸው ናቸው፣ ሁሉም ደህና ቦታ ያሉ ናቸው። እናቷም አባቷም የተቸገረ ሰው የለም። ከተቸገረች ተቸግራም ካለች ምንም ችግር የለም፣ አለው ብቻ ትበለን ካለችበት ቦታ ነው የምለው። ወይ እሺ፣ በዛ ወርቅ ታደሰ የምትባል ልጅ የሚያውቅ ሰው ካለ ወረታውን እንከፍላለን። በስልክ እንኳን ስልካችን እንኳን ሰጥተን በስልካችን ላይ እንድደወልልን እንፈልጋለን። እሷም ደግሞ ካለችበት ተቸግራ እንኳን ካለች እዚህ ነኝ ያለሁት ብላ በስልክ እንኳን በስልክ እዚህ ቦታ ነኝ ያለሁት ኑና ውሰዱኝ እንኳን ብትለን ሄደን እንወስዳታለን። ውጪም ካለች ደግሞ ይህን ያህል ጭካኔ ምን አመጣው እውነት በህይወት ካለች ለምን አለው ብላ አንድ ቀን እንኳን አንድ ቀን ይህን 7 ዓመት ዝም ከምትለን በህይወታ ካለች አንድ ቀን እንኳን አለው ብላ ብደውልልን በጣም ደስ ይለናል። እኛ የተከፋ ሁሉ ይደሰታል። ስለዚህ የሚያውቃት ሰው ሁሉ አለች ብሎ ብነግረን ውለታውን እንከፍላቸዋለን ነው የምለው። በህይወቴ አለው ብላ ድምጿን እንኳን ታሰማኝ ነው። እኔ እንደው ከማየት ድምጿን እንኳን ለስማው ድምጿን እንኳን ለስማው እንደው ድምጽሽን እንኳን ለስማው ነው። እሺ፣ በዚህ ሚዲያ የምትከታተሉኝ በኢትዮጵያ ውስጥም ሆናችሁ በውጭም የምታዩኝ ሁላችሁም በዘወርቅ ታደሰ ቡልቶ የምትባለው አለች ፎቶዋን የምታዩ ሁላችሁም እባካችሁ አለች ብላችሁ መልእክታችሁን አስተላልፉልን። አለች የምትሉት አየናት የምትሉት አደራ አደራ ምለው እንደው እግዚአብሔር እንደው ብድራችሁን ይከፍላችኋል። እኛ አቅም የለንም እንከፍላችሁ። አየን የምትሉት እንደው እኔ በጸጸትም ልሞት ነው። እኔ እውነቴ ነው፣ በጸጸት ልሞት ነው። ለራሴ ገንዘቡን አውጥቼ ባልሰጣት ለዚህም አላደርሳትም። እኔ ወንድሞቼንም አላስለቀስም ነበረ። እውነቴ ነው፣ ያልፍላታል ብዬ ነው። የምታዩ ሰዎች ቤትም ሀገር ሆናቸው የምታዩ ሰዎች እኔን የምታዩ እህቴን ፈልጉልኝ። አለች የምለውን ነገር ብቻ ነው የምፈልገው። እኔ ከሰው ልስማ በቃ ድምጿ ብቀርብኝም ራሱ እንደው በቃ አለች የምትሉት አየናት የምትሉት ሰዎች እባካችሁ በስልክ ቁጥራችን ወይም በዚህ ሚዲያ አስተላልፉልን አደራ የምለው ብቻ ይህም ብቻ ነው። እኔንም ከጸጸት አውጡኝ አደራ። እኔ ማለት የምፈልገው በዘወርቅ ታደሰ ቡልቶ የምትባለው ልጅ እህቴ ናት። ማንምን የትም ትኑር በነምሳ ብቻ መኖራን በስልኩ እንኳን እዚህ አለች ብሎ የምነግረኝ ሰው በእግዚአብሔር ስም እንጠይቃለን ነው የምለው። ሌላ ነገር የሚለው ነገር የለም። ብዙም የሚለው ነገር እነሷ ብሎታል። ይሄው ነው የሚለው። እኔ በዘወርቅ ታደሰ የት ነኝ አበራሽ ታደሰ ይባላለሁ። ህይወታ ካለች ከየትም የትም ብትኖር የትም ብትኖር በድምጿ መስማት እፈልጋለሁ፣ ማየት እፈልጋለሁ። መንገድ ላይ እሷን እመስል ሁል ጊዜ ሰዓት ወይኔ እሷን የምትመስለው እች ልጅ እያልኩ ዞር ብዬ እያየሁ ምን እያልኩ እኖራለሁ። በእግዚአብሔር ስም በምንም ባለችበት እግዚአብሔር እሷን ድምጿን ለመስማት በጣም እፈልጋለሁ። እኔ በእግዚአብሔር ያያት ድምጿን እንዳሰማት ወይ እዚች ጋር አለች የምለን ሰው እፈልጋለሁ። በእግዚአብሔር እኔ እንጃ። እኔ የእሷን ነገር ግን አላውቀውም። የትም ኖራ የትም ትኑር ብቻ እዚህ ጋ ነኝ የምትልበት ቦታ ነው መስማት የምፈልገው። እኔ እኛ ምኗንም ምኗንም አንፈልግ፣ ድምጿን ነው የምንፈልገው። እኛ መኖራ ብቻ ነው የምንፈልገው። ምንም ብትደበቅ እንደው አለው የምትልበት ቦታ ብትነግረን ድምጿን ብቻ ነው የምንፈልገው። አለው የሚል ወይ ሞታለች የምንብል የሚል
ነገር ነው የምትሰማው። መስማት የምፈልገው እኔ በመኩሌ ይህን የምፈልገው ተመልካቾቻችን፣ እንዳያችሁት እንግዲህ የአትሌት በዛወርቅ ቤተሰቦች የነበራቸው ቆይታ ይሄንን ይመስላል። እሷን አይተናል ወይም ያለችበትን እናውቃለን ብላችሁ በማንኛውም ጊዜ ዛሬ 7 ዓመትም ሊሆን ይችላል 6 ዓመትም ከዛም በፊት ልትሄድ ትችልበታለች ተብሎ ስለሚታሰበው ሀገር መረጃ አለን የምትሉ ያላችሁ ሰዎች ካላችሁ በዮሐ ሚዲያ ስክሪኑ ላይ በሚገኘው ስልክ አሊያም ደግሞ የቤተሰቦቿ ስልክ በስክሪኑ ላይ ይገኛል፣ በመደወል ልታሳውቁ ትችላላችሁ። እናመሰግናለን።